بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. تمريسكم الله كبرات أحوات كابتي نيتيو كابتي فيسبوك يو بفيسبوك كل جزء سلازة أتو بو مخنياتيو سلازي كي ودعنا يو سلا دقارات عيلة ندحر فقاد نياتات كنكم كنكتسل ويكا نخالق جزء خنقبرو إن شاء الله تعالى ملكت هابوني كنقصوا لقربت اللي ولا يأكل ما شاء الله قطفكم تمليسكم كي دخمكم هناتو مسيو سلزخوني بأنا ون مسيو ديو يسمع دلو كنقصوا له عليكم السلام ورحمة الله وبركاته نقاتل دو ولاس كنا ودو تاي مسلكم طيب دويلكم حساب تتزاربون تبونيرو دويلو لي بمسنجر كابتي تزاربنا يو وي كابتي حالفه كومنت تي لكو تليكم تزاربو خدولو تبونيرو ترأستي طبعا كم تنعي عن تبعي زخون أهلا وسهلا نكون بسلام قوياتشو بارك الله فيكم بامارنيا نارغو مسلن بكا يتقرنيا سووش هيدوان مسلن مني مسلاتشوال بامارنيا ندقمو زاري يتناقرنو بسيتوش قداي سلوهوني اليوم ندوس ان شاء الله المسألة سبحان الله لعله خير بس كيف بامارينيا قرب قتلي وبارك الله فيك بنات امو ام حارينيا زعتو خالو من الشلال بامارينيا يهون بسيت وجه قداي تناقرن نبر بتقرينيانا من يمسلاتشو እነ እኮ አማርኛ የምትናገሩ ደግሞ ብዙ እንትና ላይዋቸው ደውሉ ብዬ ነበር ለነጋገር ጥሩ ኦኬ ጥሩ አማርኛ ለሁሉም ይገባል አው ትክክል ስማስ ነው እሺ በቃ እንዳይሰለቻችሁ ትግርኛ የሰሙት እንግዲህ ዛሬ ጉዳዩ በኢሳ አለይሂ ሰላም የተናገረ ነበርና በመርየም የዒሳ እናት ማለት ነው በዛ የመጣ ትንሽ አጠር ያለ መልእክት በአማርኛ መስተሰረብ ለአሉ خير እንደዚህ ፕሮግራም አልነበረኝም ግን ስለተቋረጠ እንደሱ ሆነ ማለት ነው በአማርኛ ይሁንሽ ኦሮምኛ ወላሂ እንደሱ ያልኩ ነበር ምን ተናግሬ ነበር መሰላችሁ ቋንቋ መቻል በጣም ትልቅ ሀብት ነው ተለያየ ቋንቋ መቻል ምክንያቱ ቋንቋ መቻል ብቻ መናገር ሳይሆን ቋንቋው አዲስ ዓለም ነው የሚከፈትልህ እኔ አሁን ኦሮምኛ ብማር ማለት ነው ብናገር የኦሮምኛ ሰዎች እንዴት እንደሚያስቡ በርግጥ ንመሳሰላለኝ በብዙ ነገር ግን ብዙ ነገር ደግሞ አለ ከአንድ ህብረተሰብ ወደ አንድ ህብረተሰብ ስትሄድ ብዙ ነገር የምትማርበት አዲስ ነገር ኢንተረስቲንግ የሆነ ደስ ይላል ካንተ የተለየ ስታገኝ ማለት ነው በሌላ ህብረተሰብ ብዙ ነገር ነው የምትማረውና በላይፍ ላይ ደግሞ ብዙ ጠቅም ነው የሚገኝበትኛ እና ዛሬ ምንድነው ያልነው ማለት ነው አላህ Subhanahu Wa Ta'ala መርየም ስትወለድ ማለት ነው ገና ስትወለድ እናቷ ነዝር ገብታ ነበር ማለት ነው ወንድ ከሆነ ወደ መስጊዱ ልትልኮ ወደ ማዕበድ ሊሆን የመስጊድ ሰራተኛ ወይ ደግሞ የማዕበዱ ሰራተኛ ሊሆን አጋጣሚ ግን ሱብሃንአላህ ሴቱና ስትወለድ ማለት ስታገኛት ማለት ነው ወለይ ሰዘከሩ ከልኡንታ ብላ ለአላህ Subhanahu Wa Ta'ala የወለድኳት ልጅ ሴት ሆነች አላህ Subhanahu Wa Ta'ala ደግሞ እንደሚያቅ ነገራት ማለት ነው እና ታሪኩ ምንድነው አላህ Subhanahu Wa Ta'ala ለአለ ዒምራን ማለት ነው አላህ Subhanahu Wa Ta'ala እንደመረጣቸው ማለት ነው እንደ ፋሚሊ
እንደ አሊ ኢብራሂም፣ አሊ ያዕቁብ፣ እነዚህ ሁሉ የአንቢያቶች ፋሚሊዎች አላህ የመረጣቸው ማለት ነው። አላህ ስብሓነ ወተዓላ ምን ይለናል በቁርአን? ኢነ አላህ አስጠፋ አደመ ወኑሐን ወአለ ኢብራሂመ ወአለ ዕምራን على العالمين ذرية بعضها من بعض والله سميع عليم إذ قالت امرأة عمران ربي إني نظرت لك ما في بطني محررا فتقبل مني إنك أنت السميع العليم فلما وضعتها قالت ربي إني وضعتها أنثى والله أعلم بما وضعت وليس الذكر كالأنثى وإني سميتها مريم وإني أعوذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب أهون بات أريا لما لتنو مكناتو إنيا بقصة إبراهيم عليه السلام يتناقر نسلا لن مالتنو يا مريم النات مالتنو يا عمران ميست مالتنا ارجوز هنا እኔ ይህን ልጅ ሲወለድ ለአላህ ስብሓነ ወተዓላ ኸዳም ሊሆን የቤቱ የአላህ ቤት ኸዳም ሊሆን ሰጥቻለሁ ብላ ነዝር አደረገች ማለት ነው። ይህን ነዝር ደግሞ ግዴታ ነው የሚሆነው። ኤግዛክት እኛ እንደምናደርገው ማለት ነው። አንድ ሰው የሆነ ነገር አላህ ካሳካልኝ እንደዚህ አወጣለሁ ሰደቃ ወይ እንደዚህ በጋር አርዴ አርጀን ምንድነው ማረድ ማለት ነው በግ አርደን ለመስኪን ሰጣለን ወይ ምናምን ብሎ የሚያድሩ እንደምናድርጎ ማለት ነው። እና አጋጣሚ ሱብሃንአላህ ስትወለድ ያአላህ ሁሉ ህክማ አለው ማለት ነው። ሴት ሆነች። ሴት ስትሆን እቺ እናት ምን አለት መሰላችሁ? ያ ረቢ እኔ ያሰብኩት እንደዚህ ነው፣ አጋጣሚ ሆኖ ግን ሴት ተወለደች። አንተ ደግሞ ታቃለህ በራስህ ሴትና ወንድ በህብረተሰቡ አንድ እንዳልሆነ። አሁን የተለመደ በህብረተሰቡ ራሱ ወንዶች ብቻ ነው እንደ አሁን ማለት ነው። ብዙ ጊዜ መስጊድ የሚገኝ የመስጊዱ አክቲቭ የሚሆነው ወንድ ነው ማለት ነው። እና እንዴት ብሎ አላህ እንዴት ብሎ ይቀበላል ብላ አላሰበችው። ግን አላህ ሱብሃነ ወተዓላ ተቀብያታለው። እቺ በረከት ያላት ሴት ማለት ናት። ስለተቀበላት አላህ ሱብሃነ ወተዓላ እቺ ትንሽ ካደገች ወደ ማዕበዱ ወደ መስጊድ ላከቻት ማለት ነው። እዛ ልትኖር እንደ በየወረፋ ስለያዙት በዛ ዘመን ደግሞ ዘከሪያ አለይሂ ሰላም ነበረ። ዘከሪያ ራሱ በጣም ትልቅ ሆኖ ሚስቱም መሃን ነበረች። ይፈልጋል ነበር፣ ዙሪያ ይፈልጋል ነበር። እና ሱብሃንአላህ የመርየም ጉዳይ እሱ በኃላፊነት ከፋላ አደረገላት ማለት ነው። ምክንያቱ ዘከሪያ ለመርየም ወይ ለማርያ ማለት ነው ወይ ማርያም ያክስቶ የእህቷ ባል ወይ ደሞ ያክስቶ ባል ነው የሚባል። ግን ኢጅማዕ ዑለማ አብዛኛቸው ምን አሉ? የእህቷ ባል ነው። ስለዚህ እሱ በኃላፊነት ወስዶ ማለት ነው ሁላቸው እኛን ፈልጋለን ብለው ኃላፊነት ሊወስዱ ፈለጉ። ግን እንትን አደረጉ ማለት ነው። ቁርአ ምንድነው? ቁርአ እንደዚህ ምንድነው የሚባለው በአማርኛ? ዕጫ ይባላል በትግርኛ። እንደዚህ ማውጣት ማለት ነው። ማን ይወስዳታል ብሎ ስም ይጻፋልና አንድ እንደ ሎተሪ አንድ ያወጣል ማለት ነው። እና ሲወጣ ሁሌ የዘከሪያ ስም ሆነ ይገኛል ማለት ነው። ያለ ህክማ በኋላ እሱ አላፍነት ወሰደ። መርየም በጣም ዒባደኛ፣ አላህ የምትገዛ ሙእሚን፣ ሳሊሓ፣ ቁኑት የምታረግ የምትሰግድ የምትቀራ አላህ የወደዳት ሴት ሆና ተገኘት ማለት ነው። እና ለወንድሞቼ እንደነገርኳቸው ደግሞ ይሄ ጀርባ ያለ የስቶክሆልም መስጊድ ነው። ይሄ መስጊዱ ደግሞ ብዙ ታሪክ ያሳለፍኩለት እኔ አክቲቭ ሆኜ በዚህ እዚህ ሀገር በዳዕዋ ስገኝ ማለት ነው። በስዊድን ላይ ከወንድሞቼ እዚህ መስጊድ ላይ ሁላችን በምንችለው ድጋፍ አድርገን ለመስራት ያልተደረገ ነገር የለም። መጨረሻ ጊዜ ሼክ ዛይድ አላህ ይርሐሙ በሱ ድጋፍ መስጊዱ ተሰራ። ብዙ ተቃውሞ ነበረ በስዊድን ላይ። በኋላ ግን በጣም አስፈላጊ ቦታ ሆኖ ተገኘ ማለት ነው። ብዙ ስዊድኖች ይሄዳሉ፣ ጉብኝት ይደረግበታል። ብዙ አክቲቪቲ ነበረበት። በእርግጥ አሁን ተስፋፋ የዳዕዋ ጉዳይ። ይህም መስጊድ ብቻ አይደለም፣ በተለያየ ቦታ አለ። እኔ ግን ብዙም ማስታውሰው ማለት ነው በሴቶች ጉዳይ
እኔ ለብዙ ጊዜ ለብዙ አመት እንደተከራከርኩ ታሪኩ ዛ ብዙ አሳልፈ ለላችሁ ፈልጋለሁ እና ለምንድን ነው ብዙ ጊዜ ሙስሊሞች ያልሆኑ እስልምና በጣም ለመምታት ወይ ደግሞ ለመካፋት ወይ ለመጠቆር የሚፈልጉት በምንድን ነው? በሴቶች ጉዳይ ነው። እስልምና ለሴት እንደዚህ መብት አልሰጠም። ሴቶች እኮ ወንድ አራት ሚስት ይገባዋል ለዛ ትክክል አይደለም ምናምን በዛ ኢንሻአላህ እናገራለን አንዳንድ በአንዱ። ግን እሱ የእስልምና የራሱ ኮንሴፕት አለው የራሱ መቃስድ የሚባል አለው እና እስልምና በሙሉ ዲቴሉ መግባት አለበት ሊገባን ይችላል እንጂ አንድ ወስደን እንደዚህ ንጥል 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 አረገን ሊገባን አይችልም። ሲስተሙ ምንድነው? እስልምና የሚለው ምንድነው? አህካሙ ምንድነው? ሸሪዓው ምንድነው? ይሄ አላህ እንደማንም ሲስተም አንድ ሀገር የሚኖረው ዶስቶርስ የሚኖረው ህግ የሚያረገው ይሄ ደግሞ የአላህ ህግ ነው። በቃ የአላህ ዶስቶር የወረደ ነው። ይሄ የሚከተለው ደግሞ ማን ነው? ኢማንኛ ብቻ ነው። የሚያምንበት ነው የሚከተለው። ግዴታና ተከተል ብሎ ማያስገድደን እኛ አንድ ሙስሊም የትም ቦታ ሄዶ ይጾማል። በአለማችን ያሉ አሁን ሰዎች ጾም ረመዳን ማን አስገደዳቸው? መጾም አለባችሁ ብሎ ያስገደዳቸው ሰው አለ? የለም። በመንግስት በመናምኑ መጾም አለባችሁ ተብሎ ነው ስገዱ ወጡ የሚለናል? የለም። የአላህ ፍራቻና የአላህ ውዴታና የአላህ ፍላጎት ብቻ ሁሉም በራሱ ይንቀሳቀሳል። ሶላት ደርሳ ስትባል እኛ አዛን እንሰማን እዚህ ሀገር አዛን ያላችሁ ሀገር አዛን ስትሰሙ ብድግ ብላችሁ ሰዓት ገብተዋል። እኛ ግን በሰዓትና በእንትኑ ነው የምንከታተለው። መቼ ደረሰች አልደረሰች በደቂቃ በምናምን ነው። ማን አስገደደ? በቃ የአላህ ስብሓነ ወተዓላ የእሱ ባሪያዎች ስላደረገን እኛ በጣም ደስተኞች ነን። የአላህ ዒባድ ስላደረገን እኛ ቀንና ሌሊትና ማታና አመስግነን ለአላህ ስብሓነ ወተዓላ አንጨርሰውም። الفضل من الله سبحانه وتعالى الحمد لله الذي جعلنا من المسلمين الحمد لله الذي جعلنا من المؤمنين كمؤمنوش دمو الله يادرغن مكنياتو ايمانيوش منه هونو يه ايمان سراوش سن سرا مالتنو انا توان دزي بلا اتشي صالح سيتونا الله سبحانه وتعالى دمو بسواهو لمي ترى كبر نبي هوني عليه السلام كنزي أولو العزم يهونو أمست أمبياتو تشيالو دمو عيسى عليه السلام ابن مريم تبلو يتقرع أجل ما تشوف بقرآن بما نميلم بقرآن بيتشانو عيسى ابن مريم بناتم يتقرع مكناتو أباتي اللوم يوم القيامة دمو الله سبحانه وتعالى حساب سيادر قلن هولاتشن አንዳንዳችን ሁላችን በእናታችን ነው የምንጠራ በአባታችን አንጠራ። ምክንያቱም በዛ ሰዓት አንድ ሴት የባሏ ኃላፊነት ተቀብላ ትዳር ስታረግ ማለት ነው ማንም አያቅም አላህ ብቻ ነው የሚያውቀው እነዚህ ልጆች የሱ ነው ወይስ የሌሎች ነው። ምክንያቱም በርግጥ በመልክ በዲኤንኤ በምናምን ይባላል ግን ብዙ ስህተት እንደዚህ በመሐልም ሊከሰት ስለሚችል አንድ ባል 10 ልጆች ቢሆኑ የኔ ልጆች ብሎ ሲያሳድግ መጨረሻ ላይ ግን በብዙ ህብረተሰብ ሲታይ እናትየው ስትሞት ይሄ ልጅ ያንተ አይደለም ያኛም ልጅ ያንተ አይደለም ምናምን ብላ ተናግራ ምትሞት አለች። በእስልምና ደግሞ ይሄን ስለሚከሰት ሁላችን የውመል ቂያማ በእናታችን ነው የምንጠራው። ምክንያቱም ሚስት ሆነ ራሱ ኃላፊነት ነው ያላት። ይሄ የሐላፍነት የባለሽ የተቀበልሽው እነዚህ ልጆች ያንተ ልጆች ብለሽ የሰጣቸው የሰጠሽው ባለሽ በትክክል ነው ወይስ እንትን በመሃል ችግር አለ? አላህ ብቻ ነው የሚያውቀው። ስለዚህ ኢሳ ኢብኑ መርየም የተባለ እሱ ያላባት ከእናት ተአምር አላህ ሱብሃነሁ ወተዓላ ያደረገው ቁርአን ደግሞ መርየም افضل نساء العالمين كنزي عالموج سيتوج ينبرو يمطو كنسو بلط يهونج سيت اندهونت قران نغرونال معناتنو ليلوچ አሉ አሉ አሁን ግን በሷ ስለምናገረው እንደሱ ሆነች ማለትነው። እና ይሄን ቁርአን በቁርአን ደሞ ሱረት መርየም ተብሎ የሚያስታውስልን ቁርአን ሱረት መርየም አለን አንድ
ሁለተኛ ሱረት ኒሳ የሚባል አለ ቁርአን በሙሉ እንዳለ ሱረት ኒሳ يعني ሴቶች ሚል ካፒታል አለ በቁርአን መርየም ሚል ካፒታል አለ ስለዚህ እንደዚህ አይነት የሚጠራ እና የሚያነሳ በሴቶች ጉዳይ የሚናገር ብዙ ነገር የሚነግረን ቁርአን ያለ እንዴት ብሎ ነው ሴት ለሴት ቦታ የላትም ብሎ ሰው አፍ አውጥቶ ሙስሊም ሆኖ እንዴት ብሎ እንደሱ ደፍሮ ይናገራል እኔ በጣም ይከብደኛል ምክንያቱም የአላህ ሱብሃነሁ ወተዓላ ምልክት የአላህ ሱብሃነሁ ወተዓላ ያወረደው ለኛ በቁርአን ለሴት መብት ያላት አንድ ሰው መጥቶ የለም ሲል በአላህ ቦታ ሆኖ ሌላ ያልተባለ ትክክል ያልሆነ የሚናገር ማለት ነው ስለዚህ አላህ ሱብሃነሁ ወተዓላ ለሴት በጣም ትልቅ ቦታ ሰጥቷታል ማለት ነው በፊት እንዳልነው ማለት ነው መጀመሪያ ያመነ በእስልምና ማንም አይደለም ኸዲጃ ረዲየላሁ ዐንሃ ነው ያመነች ረሱላህ ሰለላሁ ዐለይሂ ወሰለም 40 አመት ሆኖ ነብይና አንተ ተብሎ በፊት ግን ገና እሱ 25 እድሜው ያለው እሷ ደግሞ 45 እድሜዋ ስንት ልዩነት ያለ እሷ አግብታ ማለት ነው ለረሱላህ ሰለላሁ ዐለይሂ ወሰለም አገባት 20 ምናምን አመት ከሷ ጋር እስከ 40 አመት እስከሚሆን ማለት ነው አስቡት እናንተ በኋላ ደግሞ ቁርአን እስከሚወርድ ጊዜ ደግሞ ከሷ ጋር ነበር የተወሰነ ጊዜ ማለት ነው በሞቷ በፊት በጎኑ ሆና መጀመሪያ ያመነች እሷ ናት ለምን ታቃለች መሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደሆነ ስለምታቅ ነው አይዞ አንተ እኮ ረሂም ምትወስል ዘመድ ምትጠይቅ የሚፈልግ ሰው ምትረዳ መስኪን ምትረዳ የሆነ ሁሉ ምታረግ ሚስት ነው ምታውቀው ለባል እኮ ማን ነው ምታውቀው በደንብ አድርጋት ሚስት ነው ምታውቀው ሚስት ሌላ ሰው ጅግና ሲባል ጎበዝ ነው እንደዚህ ያደርጋል ሲባል በቤት ሚስቱ ደስተኛ ካልሆነች ምን እንደምትል ታውቃላችሁ በአማርኛም እንደሚተረተው ምን ይባላል አንድ ባል ጥሩ ባል ካልሆነ ለሰው አልጋ በውጭ አልጋ በውስጥ ምንድነው የሚባል ተረት አለ ለሰው ነው እንጂ ማሻአላህ በጣም ጥሩ ነው እንደዚህ ሰው ይረዳል ቤት ሲመጣ ግን አያድርስ ይሆናል ሞጥፎ ሰው ይሆናል ይሄ አላህ ይወደው እንደዚህ አይነት ደግሞ ሚስት ሌላ ሰው በጣም ቢመጉሰው እሷ ወይ ዝም ትላለች ወይ ደግሞ በጎኒ አይ ቤት የሚያረጋው በእኛ የሚያረጋው ችግር ቢያውቁልን እንደዚህ እኮ አይባልም ነበር ትባላለች ምክንያቱም ረሱላህ ሰለላሁ ዐለይሂ ወሰለም ምን ብለዋል خيركم لأهله وأنا خيركم لأهلي በጣም ጥሩ ሰው የሚባል ሰው ለቤተሰቡ ለልጆቹ ለሚስቱ በቤቱ ጥሩ ሰው ሲሆን ነው መጀመሪያ በኋላ ለሌላ ሰው ጥሩ የሚሆነው እኔ ደግሞ አለ ረሱላህ ሰለላሁ ዐለይሂ ወሰለም ለቤቴ ለሚስቶቹ ለቤተሰቡ ለልጆቹ ለሁሉ በጣም ጥሩ ሁሉ ሰው መሰከረለት ጓደኞቹ ሚስቶቹ ልጆቹ ፋጢማ ረዲየላሁ ዐንሃ የቀረች ማለት ነው ሌሎቹ ከእሱ ያለ ነው የሞቱ ሁሉ ልጆቹ ፋጢማ ብቻ ነው ከሱ በኋላ የሞተች ሁሉ ሰው ሁሉ መሰከረለት ረሱላህ ሰለላሁ ዐለይሂ ወሰለም ምን አይነት ሰው እንደነበር ጋራ ጃሂሊያ እስልምና ሳይመጣ በፊት አልአሚን ይባላል ነበር ኡሙን እምነት ያለው ሰው ሁሉ ሰው የሱ ኢቃ አስፈላጊ ኢቃ እንደ ባንክ ረሱላህ ሰለላሁ ዐለይሂ ወሰለም ጋር የሚያስቀምጡት የነበረ እና እስልምና ሲመጣ ማለት ነው እሷ መጀመሪያ አማኒ ነው የነበረች ሴት ናት መጀመሪያ ሸሂድ የሆነት እስልምና ላይ በጠሮነት ጋና ሳይጀምር ደግሞ ሱመያ ረዲየላሁ ዐንሃ እሷና ባሏ ልጇ ቤተሰቧ በሙሉ አለ ያስር ተባይሎ صبرني يا آل ياسر إن موعدكم الجنة الرسول عليه السلام بلوها يدولاتش ناتشو بتقام تقرو اسكي اي فيديو مدولنا وتساستو مولا لباتشو السلام عليكم ولا لايف نوم متدولو السلام عليكم اوكي تساستو ليون يتشلال خير السلام عليكم السلام عليكم
ይሰማል። ሰላም አለይኩም። ኦኬ ኸይር ኢንሻአላህ። ችግር አለባቸው ኔትወርክ መሰለኝ። ላ ሐውላ ወላ ቁወተ ኢላ ቢላህ። አሰላሙ አለይኩም እህቴ ወይ ወንድሜ፣ ተናገሩ። ላይፍ ነው ያለሁት። አዎ ኦኬ። ላ ሐውላ ወላ ቁወተ ኢላ ቢላህ። ኸይር ኢንሻአላህ። እነዚህ እስኪ እንዴት ነው ብሎክ ማድረግ አለብን እንጂ አያሰሩም። ላኢላሀ ኢለላህ። ሆን ብሎ ነው መሰለኝ፣ አላውቅም። አይ ይሄ ሆን ብሎ ነው የሚደረገው ያለ በቃ ብሎክ ያደረግናቸው። አልሐምዱሊላህ። ስለዚህ እስልምና በጣም እንትን እንደሰጠ የሚያሳየው ማለት ነው። ብዙ ሐቆች ለሴት ሰጧታል። አላህ ስብሓነሁ ወተዓላ ሴትና ወንድ አንድ ኃላፊነት እንደሰጠው በሁሉም ነገር አላህ ስብሓነሁ ወተዓላ በተለያየ አያቶች በተለያየ ሐዲሶች ነግረናል። ወዑመር ብን ኸጣብ ምን አለ መሰላችሁ? ወላሂ ኢንኩና ፊል ጃሂልያ ማ ነዑዱ ሊኒሳኢ አምረን ሓታ አንዘለ ላሁ ፊህና ማ አንዘለ ወቀሰመ ለሁና ማ ቀሰም። ዑመር ብን ኸጣብ ረዲየላሁ አንሁ እስልምና በፊት ማለት ነው ብዙ በደል ስለሚወርዳት የነበረ ሴት ማለት ነው እንደ ሰው አትቆጠርም ነበርና እኛ እስልምና መጥቶ እስከ ሀቅ ብዙ እስካያቸው እንጂ እስልምና በፊት ሴቶች ምንም ዋጋ እንደሌላቸው አይመስለንም ነበር አለ። ግን እስልምና መጥቶ የእሷ መብት ሀቋ በተለያየ እንደ ማንም እንደሆነች ሴት ስትባል ብቻዋ ትወለዳለች፣ ብቻዋ ቀብረዋ ትገባለች፣ ብቻዋ አላህ ስብሐነሁ ወተዓላ ይጠይቃታል የውም አልቂያማ ስለሆነ አላህ ስብሐነሁ ወተዓላ በቁርአን ምን አለ መሰላችሁ? ወልሙእሚኑና ወልሙእሚናት ባዕዱሁም አውሊያኡ ባዕድ ያእምሩና ቢልማዕሩፍ ወየንሃውና ዐኒል ሙንከር ወዩቂሙና ሰላ ወዩእቱና ዘካ ወዩጢዑና አላህ ወረሱለሁ ኡላኢከ ሰይረሐምሁም ላሁ ኢነላህ ዐዚዙን ሐኪም። እና በተለያየ አያቶች በተለያየ ቦታ ብዙ ነገር አላህ ስብሐነሁ ወተዓላ በእስልምና ሴት በጣም ትልቅ ቦታ እንዳላት የሚገልጽልን ማለት ነው። ግን መዓል አሰፍ በጣም ያሳዝናል። ብዙ ሙስሊም ራሳቸው አያውቁም። ሴቶችም ይሆኑ ወንዶችም ይሆኑ ሲናገሩ እስልምና እኩል እንዳላደረጋት ነው የሚናገሩ። እስልምና እንደ ሰው በጣም እኩል ነው ያደረገን፣ ግን ተለያየ ኃላፊነት ደግሞ ሰጥቶናል፣ ተለያየ ሮል ሰጥቶናል፣ ተለያየ አሕካም ሸርዕ። በሸርዑም አንዳንድ አሕካምም ተለያየ። ለምን ከተፈጥሯችን የሚሄደው ከኢንትረስታችን እንትን የሚለው አላህ ስለፈጠረን ለእኔ እንደ ሴት ምንድነው የሚገባኝ ምንድነው የሚያስፈልገኝ አላህ ያውቃል። ለወንድ ደግሞ ምንድነው የሚያስፈልገው ምንድነው ግዴታ የእሱ ግዴታ ምንድነው አላህ ያውቃል። ስለዚህ በእሱ ሸርዕ መሄድ አለብን ብለን ካመንን ሁሉም ለሁሉም የየራሱ ሐቅ አላህ ሰጥተዋል። ግን የውም አልቂያማ ደግሞ በወንድነትና በሴትነት አይደለም ጀነት የሚገባ እነማ ብልአዕማል ኢነማ ልአዕማሉ ብንያት ወኢነማ ልኩል ምርኢ ማነዋ እንዳለ ረሱል ላ ሰለም። በዛ ነው እንዳይረዝምብን እንሻ አላህ ተዓላ በዚህ እናቆማለን። ምክንያቱ እነዚህ ሀሳብ የሚሰርቁ ሰዎች እንትን አደረጉን። አሁን ደግሞ ለስሑርም እኔ ጋር እየገባ ነው። ብዙ ጊዜ አልቀረበን አልቀረበትም። አንድ 20 ደቂቃ ምናምን ነው የሚቀረው። ትንሽ እኛ ደግሞ ስሑር በፊት ውሃ ተምር ምናምን ልንል አጉል ጊዜ ስለሆነ ባረከላ ፊኩም ጀዛኩም ላ ኸይር። በጣም ነው የማመሰግናችሁ። ባካችሁ አማርኛ
ማሻላ ብርች የምትሉ አመሰግናለሁ። እሺ፣ አላህ ይጅዚኩም ልኸይር። በጣም አመሰግናለሁ። ጀዛኩም ላ ኸይር። ተዋሱል ከኔ ጋር አድርጉ፣ ስፔሻሊ የአማርኛ ተከታታይ ማለት ነው። ምክንያቱ በትግርኛ የሚናገሩ ብዙ ኮንታክት ስላለኝ ሀሳባቸው ምናምን ይገልጹልኛል። እና ባረከላ ፊኩም ጀዛኩም ላ ኸይር። ሼር በሉት፣ ዩቱብ ገብታችሁም ተከታተሉት። በዚህ እናቆማለን። አስአሉ ላህ ስብሓነ ወተዓላ አን የቅፊረ ለና ወየርሐምና። አላህ ስብሓነ ወተዓላ ደግሞ ለሁላችን በዚህ ወር መቅፉሪን አድርጎ ዕትቀ ረቀባ አላህ ያርግልኝ። ወአኽር ዳዕዋና አልሐምዱሊላህ ረብል ዓለሚን። ወሰለላሁ ዓላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።